ሰላም የተወደዳችሁ ተመልካቾቼ፣ ጌትሽ ነኝ። ከእንግሊሽ 3323 ነው። ዛሬ ደግሞ ከቴንሶች አንዱን የመጀመሪያውን ቴንስ ቀለል ባለ መንገድ ሲምፕል ፕሬዘንት ቴንስን አጠቃቀሙን አሳያችኋለሁ ማለት ነው። ዛሬ ሲምፕል ፕሬዘንት ቴንስን ነው ማለት ነው እንማረው። ሲምፕል ፕሬዘንት ቴንስ ምን ማለት ነው? አገልግሎቱስ ምንድን ናቸው የሚለውን ቀጥታ እንሄድበታለን። አዲስ የመጣችሁ ሰብስክራይብ አድርጉ፣ ሌሎቻችሁ ደግሞ ላይክ እንድታደርጉ አሳስባችኋለሁ። ቀጥታ ወደዚያ ስንሄድ ሲምፕል ፕሬዘንት ቴንስ ማለት ፕሬዘንት የምትለዋን ቃል ያዩና ብዙ ሰዎች አሁን እያደረግን ያለነውን ነገር ለመግለጽ ነው የምንጠቀመው የሚለውን ሀሳብ ይይዛሉ ማለት ነው። ያ ግን ስህተት ነው። ሲምፕል ፕሬዘንት ቴንስ አሁን የምንጠቀምበት ወይም አሁን እያደረግን ያለነውን ነገር ድርጊት ለመግለጽ አይደለም የምንጠቀመው። ኦኬ ሲምፕል ፕሬዘንት ቴንስ ማለት ቨርቡ እንዳለ። ኦኬ ስለ ቴንስ ስናወራ መቼም ስለ ቨርቦች ነው። ሲምፕል ፕሬዘንት ቴንስ ማለት ቨርቡ ምንም ሳይቀየር ፓስት ቴንስም ሳይሆን ፓስት ፓርቲሲፕልም ሳይሆን ፕሬዘንት ፓርቲሲፕልም ሳይሆን እንዳለ ሲምፕል ፕሬዘንት ቴንስ ይሆናል ማለት ነው። ለምሳሌ ጎ እንዳለ ሲምፕል ፕሬዘንት ቴንስ ነው ማለት ነው። ዌንትም አይሆንም ጎንም ሳይሆን ማለት ነው። ኦኬ ስለዚህ እነዚህን ማወቅ አለብን። ጎ ቨርብ ነው እንዳለ። ጎ ወይም ጎዝ ሊሆን ይችላል። ኢኤስ ስንጨምርበት ስቲል ሲምፕል ፕሬዘንት ቴንስ ነው። ኦኬ ፓስት ቴንስ ለማድረግ ዌንት ነው የምናደርገው። ጎን ነው ፓስት ፓርቲሲፕል፣ ጎይንግ ምናምን ነው ፕሬዘንት ፓርቲሲፕሉ። ነገር ግን ሲምፕል ፕሬዘንት ሲሆን ጎ ወይም ጎዝ፣ ዱ ወይም ዳዝ፣ ሜክ ወይም ሜክስ ማለት እንችላለን። ሜክም ስንል ሲምፕል ፕሬዘንት ቴንስ ነው። ኤስም ጨምረንበት ሜክስ ስንልም ሲምፕል ፕሬዘንት ቴንስ ፎርም ኦፍ ዘ ቨርብ ነው ማለት ነው። ኦኬ ሶ አሁን ይሄን ካል ቀጥታ ወደ አገልግሎቶቹ ስንገባ፣ አንደኛ ሲምፕል ፕሬዘንት ቴንስን የምትጠቀሙበትን ጊዜ ጀነራል ትሩዝ የሚባል ነገር አለ። ጀነራል ትሩዝ፣ ጀነራል ትሩዝ ማለት ጠቅላላ እውነት፣ ሁሉም ሰው የሚስማማበት እውነት ማለት ነው። ኦኬ እውነት ወይም ፋክት ተብሎ የተቀመጠ ጀነራል ወይም ዩኒቨርሳል ትሩዝ ይባላል። ዩኒቨርሳል ማለት ማንም የሚቀበለው እውነት፣ የትም ሀገር የትም ቦታ እውነት የሆነን ድርጊት ወይም ነገር ለመግለጽ ሲምፕል ፕሬዘንት ቴንስ እንጠቀማለን። ለምሳሌ የትም ብንሄድ ዋተር ቦይልስ ይላል። ዋተር ቦይልስ አት 100 ዲግሪ ሴልሽየስ ይላል። ኦኬ የትም ብትሄዱ ኬሚስትሪ የሚለው ይሄንን ነው። ዋተር ቦይልስ አት 100 ዲግሪ ሴልሽየስ፣ ዋተር ቦይልስ አት 100 ዲግሪ ሴልሽየስ ይላል። ቦይልስ የምትለው ግስ እዚህ ጋር አለች። ሶ ዋተር ቦይልስ የሚለው ሲምፕል ፕሬዘንት ቴንስ ነው ማለት ነው። ኦኬ ቦይልስ እዚህ ጋር ሲምፕል ፕሬዘንት ቴንስ ነው። ጀነራል ትሩዝ ይሄ የትም ስትሄዱ ማንም የሚቀበለው እውነት ነው። ሌላ አንድ ብጨምርላችሁ ዘሰን ራይዝስ ኢን ዘ ኢስት፣ ዘሰን ራይዝስ ኢን ዘ ኢስት፣ ፀሐይ በምስራቅ ነው የምትወጣው ማለት ነው። ስለዚህ ዘሰን ራይዝስ ኢን ዘ ኢስት ይሄ ማንም የሚቀበለው ጀነራል ትሩዝ ነው። ስለዚህ ቨርቡ ምን ሆነ? ሲምፕል ፕሬዘንት ቴንስ። ሲምፕል ፕሬዘንት ቴንስ ቨርቦቹን ነው የምናየው ማለት ነው። ስለዚህ ከአሁን በኋላ ጀነራል ትሩዝ የሆነ ፋክት የሆነ ሳይንስ የሆነ ነገር ለመናገር ጊዜ የማይገድበው ነው። አሁን ይሄ ቦታም ትላንትም እውነት ነው፣ ነገም እውነት ነው። ዲስፕሩቭ እስኪደረግ ድረስ እውነት ሆኖ ይቀጥላል ማለት ነው። የእንደዚህ አይነት ፋክቹዋል ስቴትመንቶችን ለመናገር ጀነራል ትሩዝ ወይም ዩኒቨርሳል ትሩዝ የሆኑትን ሲምፕል ፕሬዘንት ቴንስ እንጠቀማለን ማለት ነው። አንደኛው የሲምፕል ፕሬዘንት ቴንስ ጥቅም ይሄ ነው። ሁለተኛው ደግሞ habitual actions habitual በቀላሉ habitual actions ማለት habit ከሚለው የመጣ ነው። habitual ልማድ ማለት ነው። ልማድ የሆነብን ነገር እኛ ምን ሰራው ልማድ የሆነብን ማንም ይሆን ልማድ የሆነበት ነገር የሚያደርገው ነገር ምን ይባላል? habitual action ይባላል። የእንደዚህ አይነት habitual actionዎችን ለመግለጽ simple present tense እንጠቀማለን። ለምሳሌ ሺ ዌክስ አፕ አት 6 ኤኤም። ሺ ዌክስ አፕ አት 6 ኤኤም አይታችኋል። እዚህ ጋር
እሷ ምትነሳ ጠዋት 12 ሰዓት ነው ካለን she wakes up ነው የምንለው። ይሄ ማለት በዛን ጊዜ መነሳት ለማዷ አድርጋለች ማለት ነው። ኦኬ እንደለመደባት ወይ ለማዷ እንደሆነ ለመግለጽ simple present tense እንጠቀማለን። እኛም ለምሳሌ በህይወታችን በተደጋጋሚ የምናደርገው ያስለመድነው ልማድ ካለ ያንን ልማድ ለምሳሌ ጠዋት የምትነሱ ከሆነ ሁሌም በ12 ያኔ የምትነቁ ከሆነ she wakes up I wake up at 6 a.m. ማለት እንችላለን። ሌሎችንም ግሶች በሲምፕል ፕሬዘንት ቴንስ ተጠቅመን ኦኬ ለምሳሌ አንዳንድ ሰዎች she goes to church every Sundays. ኦኬ እሁድ እሁድ እሷ ቸርች ትሄዳለች ወይም ቤተ ክርስቲያን ትሄዳለች ለማለት she goes ነው የምንለው ማለት ነው። አይታችኋል፣ ልምድ አድርጋዋለች ማለት ነው። ኦኬ በተደጋጋሚ ለምዶባታል እሁድ እሁድ መሄድ። ስለዚህ ልማዷን ለመናገር እሷ እንደ እሷ ደግሞ ስትናገር አይ ጎ ቱ ቸርች ኤቭሪ ሰንዴ ማለት ትችላለች። ኦኬ ያንዳንዱን እሁድ እሁድ ይሄዳለሁ፣ ያንዳንዱን እሁድ ኤቭሪ ሰንዴ ይሄዳለሁ። ስለዚህ ሀቢቹዋል አክሽን ለመግለጽ ሶስተኛው እና የመጨረሻው ምንድነው ካላችሁ፣ ሁለቱን ያዟቸው። ኦኬ ሶስተኛው እና የመጨረሻው የሲምፕል ፕሬዘንት ቴንስ አገልግሎት ወይም ጥቅም ምንድነው? ሶስተኛው ፐርሰናል ኦፒኒየን። ካላላ አርጊው ነው እነነ ያስቀመጥኩት ፐርሰናል ኦፒኒየን። አሁን ይሄ የግል እይታ ወይም ሐሳብ አስተሳሰብ የግል አስተሳሰብ ነው። ይሄ የግል አመለካከት ወይም አስተሳሰብ ማለት እንችላለን። የግል አመለካከታችንን ለመግለጽ ምን እንጠቀማለን? ሲምፕል ፕሬዘንት ቴንስን እንጠቀማለን። ለምሳሌ አንዳንድ ሰው ራሱ አይ ላይክ ምሳሌ ልንገራቸው። አይ ላይክ አንድ ሰው አይ ላይክ ፒንክ ሊል ይችላል። እኔ ፒንክ እወዳለሁ ይላል። አይ ላይክ ፒንክ። እችኛዋ ላይክ ሲምፕል ፕሬዘንት ቴንስ ናት። ኦኬ ሲምፕል ፕሬዘንት ቴንስ ናት። ይሄኛው ሐሳብም ፐርሰናል ኦፒኒየን ወይም ደግሞ የግል አስተሳሰብ ነው። ይሄ ሰው በግሉ ነው የሚወደው። ቅድም ካየነው ዩኒቨርሳል ሁሉም ሰው የሚቀበለው ነው። ይሄ ሰው ግን አይ ላይክ ፒንክ ካለ የራሱን ሐሳብ ነው። አይ ላይክ ዛት ዋን እኔ ምግብ የምትወዱትን ነገር የራሳችሁን ሐሳብ for me this one is ለኔ ብላችሁ ለራሳችሁ የምትናገሩትን ነገርም በሲምፕል ፕሬዘንት ቴንስ ለምሳሌ ላይክ እዚህ ጋር ቨርብ ነው። ኦኬ ስለዚህ ይሄን ቨርብ በሲምፕል ፕሬዘንት ቴንስ አድርገን እንደዚህ ፐርሰናል ኦፒኒየን መግለጽ እንችላለን ማለት ነው። በዚህን ጊዜም ስለዚህ ሲምፕል ፕሬዘንት ቴንስን መጠቀም እንችላለን። ኦኬ ስለዚህ ሶስት ጥቅሞች አሉ ሲምፕል ፕሬዘንት ቴንስ። እናንተ ደግሞ እነዚህን ካጠናችሁ በኋላ አርፍተ ነገር ስሩ። ለፐርሰናል ኦፒኒየን አንድ ስሩ፣ ለዩኒቨርሳል ትሩዝ አንድ ስሩ፣ እንደገና ደግሞ ለሀቢቹዋል አክሽንም አንድ ስሩ። አንዳንድ ብቻ ሳይሆን ደጋግማችሁ መስራት ትችላላችሁ። ምን ያህል እንደተረዳችሁ እንድታውቁ። ስቴቢላይዜሽን በጣም ወሳኝ ነው። ተምራችሁ ከሄዳችሁ ምንም ዋጋ የለውም ማለት ነው። እንደዛ አድርጉ። ሌላ በሌላ ትምህርት ደግሞ በቀጣይ እመጣለሁ። እስከዛ እያጠናችሁ ጠብቁ። ስለተከታተላችሁ አመሰግናለሁ።